ስለ surface brake lines ወይንም የወለል brake lines-ን እንመለከታለን። brake lines civil surgery ላይ የምንፈልገውን ባለ 3 dimension ወይንም ባለ 2 dimension shape-ዎችን ቀድመን በፈጠር ነው ቀድመን create ባደረግነው surface ላይ የምንፈጥርባቸው መንገዶች ናቸው። existing surface-አችን ላይ ተጨማሪ triangulation ተሰርቶ አዲስ አይነት surface የምንፈጥርበት መንገድ ነው። brake line-ን ለማስጀመር በprospector tab ውስጥ surface ላይ ገብተን ቀደም ብለን የፈጠርነው surface ላይ በdefinition ስር ከboundary ቀጥሎ brake line-ን እናገኛለን። እዚህ ጋር ገብተን right click አድርገን add ብለን መጨመር እንችላለን። እሱን ከማድረጋችን በፊት brake line የምንሰራባቸው መስመሮች እናስገባለን። እዚህ ጋር የምንመለከታቸው ሰማያዊ በሲያን ከለር የገቡ ፖይንቶች ከነዚህ ከቢጫዎቹ ኮጎ ፖይንቶች ዝቅ ብሎ የገቡ ፖይንቶች ናቸው። ስለዚህ እነሱን በመጀመሪያ በፖሊ ላይን እናገናኛቸዋለን። ብሬክ ላይኖች ፖሊ ላይን ወይንም 3D ፖሊ ላይኖችን ይፈልጋሉ። ስለዚህ እነሱን በፖሊ ላይን እንደምንመለከተው እናስገባቸዋለን። ይሄንን ሴሌክሽን ወይንም ይሄንን ፖይንቶችን ማግኔት እንድንችል እዚህ ጋር ገብተን የኦብጀክት ስናፕ ላይ እዚህኛው ኦብጀክት ስናፕ ላይ ገብተን ኖድ የሚለው መብራቱን ቼክ እናደርጋለን። እሱን ካበራን በኋላ ፖይንቶችን ማግኔት እንችላለን። ስለዚህ እያንዳንዱን ፖይንቶች እናገናኛቸዋለን። በዚህ መልኩ ፖይንቶችን ካገናኘን በኋላ ኤንተር እንለዋለን። ሚስ የተደረገ ፖይንት ወይም የምንፈልገውን ፖይንት የለቀቀ ካለ አንቀሳቅሰን ድራግ አድርገን በዚህ መልኩ ማስገባት እንችላለን። ሌላኛው ከዚህ ቀጥለን የ3D ፖሊ ላይን ለማስገባት 3D ፖሊ ብለን እንጽፋለን። ይሄን ስንጽፍ የ3D ፖሊ ላይን ኮማንድ ይመጣልናል። የምንፈልገውን አይነት የ3D ፖሊ ላይን ለመስራት የምንፈልገውን አይነት ላይን እንሰራለን። ይሄንን ካደረግን በኋላ ኢንተር እንለዋለን። አሁን የብሬክ ላይን ኮማንድን እናስጀምርና አድ እንለዋለን። ብሬክ ላይን ስም እንሰጠዋለን። ዲስክሪፕሽናችን ላይ የብሬክ ላይናችን ስም እንሰጠዋለን። አውትሌት ብንለው እዚህ ጋር የተለያዩ አይነት የብሬክ ላይን ታይፖች አሉ። ስታንዳርድ እና ወል ብሬክ ላይኖች ባለ 3 ዳይሜንሽን ሼፖችን ለመስራት የሚያስችሉን ሲሆን ፕሮክሲሚቲ የምንለው ደግሞ ባለ 2 ዳይሜንሽን ወይም በ2D የሚሰሩ ብሬክ ላይኖችን የምንሰራበት ነው። በዚህ ስታንዳርድ የሚለውን እናስጀምርና ኦኬ ብለን ቀደም ብለን ያስገባነው ፖሊ ላይን አለ ሴሌክት ኦብጀክት ይላል። ቀደም ብለን ያስገባነው ፖሊ ላይንን መርጥለትና ኤንተር ስንለው ትሪያንጉሌሽኑን እንደምንመለከተው ትሪያንጉሌሽኑን ይሰራዋል። አሁንም የብሬክ ላይን ኮማንድን እናስጀምርና አድ ብለን ብሬክ ላይናችን ወል 1 ብለን ስም እንሰጠዋለን። የብሬክ ላይን ታይፑን ወል እንለዋለን። ኦኬ እንልና አሁንም ሴሌክት ኦብጀክት ይለናል። ቀደም ብለን ያስገባነውን የ3D ፖሊ ላይንን መርጥለትና ኤንተር ስንለው የወሉን ኦፍሴት ወሉ በየትኛው አቅጣጫ ነው የሚወጣው የሚለውን ይጠይቀናል። በዚህ በኩል እናረግና ኤንተር እንለዋለን። ከዛ ኤሌቬሽን ይጠይቀናል። አንድ ባንድ ማስገባት ከፈለግን የተለያየ ወል ሄት ካለን ኢንዲቪጁዋል የሚለውን እንጠቀማለን። አንዴ የሁሉም ተመሳሳይ ሄት ከሆነ ኦል እንልና ሄት እንሰጠዋለን። ሄቱን ለምሳሌ 5 ሜትር ብለን ኤንተር ብንለው እዚህ ጋር በተመሳሳይ መልኩ እንደምንመለከተው ትሪያንጉሌሽኑን ይሰራል። ይሄንን ካደረግን በኋላ ሰርፌሳችንን ሴሌክት አድርገን መርጠን ኦብጀክት ቪውር ውስጥ እንገባለን። ኦብጀክት ቪውር ውስጥ ገብተን ይሄንን ሰርፌስ እንመለከታለን። ሰርፌሳችንን ስንመለከተው እንደምናየው እዚህ ጋር የወል ብሬክ ላይን አለ። እዚህ ጋር ደግሞ አሁን ያስገባ ነው የአውትሌት ብለን የሰየም ነው ብሬክ ላይን አለ። ስለዚህ በዚህ መንገድ የምንፈልገውን አይነት ሼፖች ሲቪል 3D ሶፍትዌር ላይ ብሬክ ላይንን እየተጠቀምን ማስገባት እንችላለን። በዚሁ አጋጣሚ ብሬክ ላይኖችን የተለያዩ ሼፖችን እየሰራችሁ እንድትለማመዱ አሳስባለሁ።